አንቺ የራስሽን ያክል ያለሽን ንብረት እሱም ደግሞ እንደዛው አይነት ሀብት መኖር አለበት ምልሽ ነው ምታስብ ራቮ እንጂ ለቃቃሚ መናጢው ወጣች ወረደች ስንታገኘች ብሎ የሚቆጥርልኝ ረ በስላሴ የታበቱ ስሙ ሴቶች በቅ እውነት ሽን እኔ ኔ መሰለ እኔ ያለኝ ነገር ሁሉ ሊኖረው ይገባል ዝንበይ ሀብትሽ አሁ እውነት ነው በቅ እንዲ ነው ማግባት ያለበት እኔ ለፍቼ ደክሜ ስንት ወጥቺ ወርጅ ያመጣሁትን ንብረቴ ነኮ ሁለት ዓመት ሳይሞ ላይ ሊካፈለኝ ነው ማለት ነው በህግ ከሶ መናጢው ማለት ነው መናጢው እንዲህ ያለ ያለ ፓንት ያገባሁት ዋን አዎ እውነት ነው ብዙ ጊዜ አሁን ሚዲያ ላይ እያየን ያለ ለገንዘብ ብለው ይጋባሉ ከዛ ይፋቱና ገንዘባቸውን ወስደው እህቶቻችንን ባዶ አስቀርተው የሚሄዱ ሰላም ውድ አገሬ ልጆች እንዴት ናችሁ ሰላም ናችሁ ወይ እኔ ጋር ሁሉ ሰላም ነው እግዚአብሔር ይመስገን ሰላም ነኝ ከኔ ጋር ያለው ሰላም እናንተ ጋር ይሁን እያልኩኝ ሙሉ አለም ነኝ ዛሬ በሌላ ቪዲዮ እና በሌላ ርስ መጥቻለሁ እንግዲህ ዛሬ ከመግቢያው ላይ እንደሰማችኋት የተንቢ ወይም ለምለም ታቋታላችሁ የቡታጅራ ጠንካራ ልጅ ናት ጉራጌ ናት ጉራጌ ደግሞ በስራ አይጠረጠሩም ማለት ነው እንግዲህ እሷ ምን እንዳለች ምን እንዳለች እስኪ ስሟት ለፍቼ ደክሜ ስንት ወጥቼ ወርጄ ያመጣሁትን ንብረት ነኮ ሁለት አመት ሳይሞ ላይ ሊካፈለኝ ነው ማለት ነው በህግ ከሶ ይህ መናጢው ማለት ነው መናጢው እንዲህ እያለ ያለ ፓንት ያገባሁት ወንድ ከዛ ሊካፈለኝ አፈር ይበላል በነገራችን ላይ ኢትዮጵያ ውስጥ ሂደው አረብ ሀገር ወይም ስደት አለም ላይ የትም ሀገር ኑረው ያው አረብ ሀገር ስሙ ሰለገነነ ነው እንጂ ብቻ የአረብ ሀገራት በተለይ የሚሰሩ ልጆች ያው የሆነ ነገር ሲሆኑ ብሱታቸውንም መከፋታቸውንም ሚዲያ ላይ ነው የሚያወጡት እና ብዙ እህቶቻችን ላይም ሚዲያ ላይ መጥተው ይናገራሉ የተማሩ እኔ እንደዚሁ ሁኜ በዚህ ወጥቶ በዚህ ገብቶ ብሎ የሚያስተምሩና የሚናገሩ ልጆች አሉ ምክንያቱም አንዳንድ ወንዶች ያው ወደድኩሽ አፈቀድኩሽ ሞትኩልሽ ይሉና ከገቡ በኋላ የእሷን ንብረት ሲጀመር ኢትዮጵያ ውስጥ ፊርማ ማመራሱ ከለላችሁ ልጅ ከወለዳችሁ በቃ አልተፈራረምንም ያልተፈራረምንበት ደግሞ ምክንያት ይሄ ይሄ ነው ብለው አስተባብለው ሷ ስንት አመት ሙሉ የለፋችበትን የገነባችውን ልጅነቷን ያጣችበትን ገንዘብ እኩር ተካፍለው ወደ ቤተሰብ ማነው ወደ መጣበት የሚሄዱ ብዙ ወንዶች አሉ በተለይ አሁን ላይ ሚዲያ ላይ በተለይ ዩቲዩብ ላይ ዩቲዩብ የምትከታተሩ ልጆች ሁላችሁም ታቆታላችሁ ሁላችሁም ማለት ነው ይሄ ማለት ሁሉንም ወንዶች ማረት አይደለም በጣም እግዚአብሔር ደግሞ የሚፈሩ ስደት በቃሽ ና የሀገሪች ላይ አብረን ብረው ገንዘብ ሳይሆን አንቺም ብቻ የሚፈልጉ ምርጥ ምርጥ ወንድሞች ወንዶች አሉ ምክንያቱም እኔ ሁሉም ወንድ አንድ ነው ብዬ አላምንም ምክንያቱም እኔ አባቴ ወንድሜ ሰርተው በጉርበታቸው የሚተዳደሩ ምርጥ አባቶች ወይም ምርጥ ወንድም ሰላለኝ ማለት ነው የሴት ገንዘብ ሳይሆን የሚፈልገው ወንድሜ እራሱ ሰርቶ ጥሮ ግሮ እራሱን በራሱ የሚያስተዳድር ወንድም ሚስቱን ልጁን ተከፋክሮ የሚያኖር አባቴም ቢሆን እንደዛው ነው የሴትን ገንዘብ ከመንካት በአቅሙ በጉርበቱ ብዙ ጊዜ እኔ እያሳደጉኝ እንደዛ ነው እኔ አባቴ እያሳደገኝ ብዙ ጊዜ ችግር ቤታች ውስጥ ይመጣል ቤታችን ችግር ሲመጣ ቆጭ ብሎ እንደ ማንኛውም አባት ከልጅ ወይም ደግሞ ብድር ወይም ደግሞ የሆነ ነገር አይፈልግም በቃ ብድግ ብሎ መስራት ያለበትን ስራ ሰርቶ አገር ማነው ሀገር ሀገሩ ላይ ቢሆንም የተለያዩ ነገሮችን በመስራት ነው እያስተዳደረኝ ያሳደገኝ ከዚህ ያደረሰኝ አባታችሁን ወንድማችሁን እያያችሁ አሁን የመጡት የዘመኑ ወንዶች ደግሞ ከእናንተ ብቻ ገንዘብ የሚፈልጉ ከሆኑ እነዚህ ጥቅም ፍለጋ ትዳር ሳይሆን ጥቅም ፍለጋ ነው እኔ እንደ የተረዳሁት ወይም ደግሞ የማስበው ማለት ነው እና አሁን ላይ በነገራችን ላይ እኔ ስደት አለም ላይ ያጠቃቀማችሁትን ገንዘብ የሰራችሁትን ገንዘብ አገር ቤት ስትሄዱ እኩል አንቺ ያለሽን ነገር እሱ ከለለው በፍጹም በሱ ስም እንዳታደርጊ ቤትም ካለሽ በራስሽ ስም ለምን ጫማና ቦርስ አይሆንም በራስሽ ስም ነው ማድረግ ያለብሽ ምክንያቱም ጊዜው ከፍቷል እውነት ጊዜው ከፍቷል ጊዜው ስለከፋ በቃ ያለሽን በራስሽ ስም ልክ እንደ ለምለም ደግሞ እንደተናገረችው እኔ ያለኝን ነገር እሱ ካለው ችግር የለውም እኩር አድርገን እኩር እንካፈራለን ግን አሁን ላይ ግን ትዳር በእርግጥ እፋት አለው ተብሎ ሳይሆን መገባት ያለበት አገባለው ግን አልፈታም ችግሮች እንዲመጡ ደስታም አብሬ ሁሉም ነገር አብሬ ነው የምጋራው ተባብለው ነው የሚጋቡት እንግዲህ ቤተሰቦቻችን እና አሁን ላይ ግን እፈት አለው ተብሎ ነው ብለው ነው የሚጋቡት ማለት ነው ከተጋቡም ደግሞ ያው ገንዘብ ለማግኘት ገንዘብ ለመብላት ገንዘብ ለመካፈል ስንት አገኘች ስንት አላት ቤት አላት መኪና አላት ስንት ገንዘብ አላት ብለው አጣርተው አንቺን ሳይሆን ገንዘብሽን ነው ፈልገው የሚመጡት የአሁኑ ዘመን ወንዶችና እና እና ለምለም ብዙ ኢትዮጵያን ብዙ አረብ ሰርተው ኢትዮጵያ ገብተው አግብተው ልጅ ወርደው ልክ ስደት ላይ የመጡ ህቶች እንዳሉ ሁሉ በዛው ልክ ደግሞ አይ ቆይ ጊዜው አይደለም ብለው ስጋቸውን ብቻ እየሰሩ በሀገራቸው ላይ ከቤተሰቦቻቸው ጋር ላይፋቸውን እየቀጩ እንደነለምለም ያሉ ብዙ እህቶቻችን አሉ ስለዚህ እኔ ደግሞ በእርግጥ አግብቼ ፈትቼ ስደት ከምመጣ ወይም ደግሞ ልጅንትቻ ስደት ከምመጣ በነገራችን ላይ እኔ ባላገባ የኔ የምለው ሰው እውነተኛ ሰው እስከሚመጣ ቁሜ ብቀር ይሻለኛል ምክንያቱም አንዳንድ ጊዜ ልጃችሁን ትታችሁ መንጣት ከዛ ደግሞ ህይወታችሁን ግዴታ የቂት ፓንት አይደለም